እውነት ለመናገር ወይኔ ደስ ብሎኛል እና ፍርዱን ደግሞ በቅርብ እንጠብቃለን። ውሳኔውን በቅርብ ብንሰማ ደስ ይለኛል። ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ሙሉዓለም ነኝ። ዛሬ በጣም ማርያምን ደስ ብሎኛል የእውነት። እሱም ደስ ስላለኝ ሀሳቤን ኮሜንት ላይ ብሰጥ ደግሞ ሀሳቤን ሸር ባደረግም ችግር አለው እያልኩኝ ቅዳሜም አይደል ዛሬ ዛሬ የማወራችሁ ቡና እየጠጣው ነው። ያው እንዳልኳችሁ እኔ በነገራችን ላይ በፊት ቡና አቀራርቤ ፈርሼ ምናምን ነው መጠጣት የምወደው። አሁን ግን አስጠልቶኛል። ቡና ግን መጠጣት ደስ ይለኛል። ኑስካፌ ምናምን ከምጠጣ ኑስካፌ፣ የተለያዩ ካፌዎች ስጠጣ ልቤን እያመመ የተቸገር ያለው ግን የኢትዮጵያ ቡና አንድ ስኒም ወይም ደግሞ ሁለት ስኒ ጠጣ ደስ ይለኛል ማለት ነው። ቡናችንን እየጠጣን ዛሬ ሀሳቤን ዛሬ ሁለት ነገር ነው ልናገር የመጣሁት። መግቢያ ላይ ፕሮፋይል ፎቶ ያደረግኳቸው ስለ ልጅ ነው፣ ስለ ጅል ያሬድና ስለ ማርታ ትሁን ቤቲ አላቃትም። እኔ መጥፎ ልጆች ስማቸው አይያዝልኝም እና እስኪ የነሱ እናወራለን ማለት ነው። እና በነገራችን የኢትዮጵያ ስኒ በዚህ ይህን ስኒ በጣም ነው የምወደው። ለምን ምናምን ደግሞ እንዳትሉ በጣም ነው የምወደው ይህን ስኒ። ኢትዮጵያ ራሱ ሂጄ ያመጣሁት በጣም ኢትዮጵያ ውስጥ አሁን በጣም ምርጥ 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 የሆነ አዳዲስ ፋሽኖች የቡና ስኒዎች መጥተዋል። እኔ ግን ለምን እንደው አላውቅም ይህን ስኒ በጣም ነው የምወደው። በቃ በዚህ ስጠጣ ደስ ይለኛል። ለምን እንደው አላውቅም አላውቅም። መቼም ይሄን ነገር ሌላ ነገር እንዳታስቡት በጣም ነው የምወደው። ማሬም ነው የምላችሁ። ቤት ራሱ ለእናቴ ለእህቶቼ ምናምን ስኒ እገዛላችኋለሁ ስገዛላችሁ ይሄንን ነው። እነሱ ደግሞ አይፈልጉም እንደዚህ አይነት ስኒ። ታላቅ ባህቴ ተወደዋለች ይሄንን ኖ ታላቅ እህቴ ይሄን ትወደዋለች፣ ቤቷም አለ። የእሷ ታላቅ ደግሞ ነጭ ስኒ ነው የምትወደው። ማለት የሁላችንም የተለየ ስሜ የተለየ እንትን አለን እና እኔ አሁን ጓደኛዬ ለምሳሌ ያመጣሁ ለኢትዮጵያ ጀስ መጣ ለእሷ ሌላ ከረር ነው ያመጣሁላት፣ ለእኔ ደግሞ ይሄን ገዝቼ የመጣሁት እና ቤቷ ራሱ ሽቼ በስኒ ቅጅሊ ነው ምላት እና በጣም ነው የምወደው። እስኪ መስማ የዶግ አይን የመሰረ ቡና መናገራችን እኔ በነገራችን ላይ ይሄ ከበችኖ ኑስ ካፌ ያልሞከርኩት ነገር የለም እና ይህንን የኢትዮጵያ ቡና ግን በነገራችን ላይ የኢትዮጵያ ቡና ፍሬሹ አይደለም አሁን ላይ እያገኘው ያለሁት ፍሬሹን ቡና አለ። እዚህ ሀገር እዚህ ሀገር የሚያስጠላው ነገር የኢትዮጵያ ሱቅ የለም። ይሄ የኢትዮጵያ ባርትኖች ባርትና ምናምን የሚሸጥም የለም ሱቅም የለም። ግን ዝም ብሎ የኢትዮጵያ ቡና ነው እያሉ ፍሬሽ ቡና ይሸጥ ነበር እና እሱ ራሱ አይጣፍጥም። በጣም ነው የሚመረውን በጣም ምረር ነው የሚለው እና ይሄ ግን ሞር ዞርባሶች ዞርባስ ሱቅ ምናምን እንደዚህ ይገኛል እና እዛ ገዛለው። ተቆርቶ የኢትዮጵያ ራሱ ወረቀቱ የኢትዮጵያ ይላል፣ የኢትዮጵያ ባንዲራ ያለበት ነው። በጣም ነው አሪፍ ነው። እሱን በጣም ውድ ናት፣ ለእኔ ውድ ነው። ግን እግዚአብሔር ይስጣት ሴትዬ ትገዛልኛለች። አንዳንድ ጊዜ እሷ ከሌለች ወይም ደግሞ ራሴ ከሄድኩ ነው እንጂ አምጪልኝ ካልኳት እሷ ናት የምትገዛልኝ። ማርያምን ነው የምላችሁ። ምክንያቱም ሰው ያለ ስሙ ስም መስጠት አያስፈልግም። እስቲ ጋይ ሲቀመስ ወይኔ አያችሁኝ መሰለኝ ነገሩ። ወይኔ ማርያምን ሲጣፍጥ የእውነት ነው የምላችሁ ሲጣፍጥ። በቃ ቡና ትኩስ ትኩሱ ነው የምወደው። ወይኔ እኔ ቡና ችግሬ፣ እኔ ጧት ጧት ላይ ቁርስ አልበላም ቡና ነው የምጠጣው። ግን ምንም እኔ እንጃ ምንም አልሆንም። መቼም ወደፊት ጉዳት የለውም ብዬ አላስብም። እናም ጋይ ዛሬ እንግዲህ የመጣሁበት ጉዳይ ያሬድ የሚባለው ልጅ ተይዟል። ከርቸሬ ነው ያለው። ደስ ይላል። እኛም የምንፈልገው ይሄ ነው። ህጉ ለሁሉም ሲሰራ ደስ ይላል። እንደዚህ በቃ ይሄ ሰውዬ የማይነካ እኔ የእውነት ነው የምላችሁ። በቃ የሚሳደበውን ስሰማ በቃ ውስጤ ቅጠል በቃ አለ አይደለ፣ የሆነ የሚሰማኝ ስሜት አለ። በጣም ነው የምናደደው። በቃ የሆነ እምባ ይተናነቃችኋል ሲሳደብ፣ አባቶቻችን ሲሳደብ፣ ቤተክርስቲያናችሁን ስትሳደቡ እንኳን አይደለም መሳደብ ይቅርና አንድ ነገር ራሱ
እንዴት ነው አላቅም ስሜቱን መቼም ሃይማኖታችሁን የምትወዱ ልጆች ታውቁታላችሁ እና መታ እሱም ብቻ ሳይሆን ግብረ አበሮቹ በሙሉ ነው የታሰሩት የተያዙት። ፍርዱን ደግሞ መቀጣጫ ማንም ሰው ማንም ሃይማኖት ላይ ማንም ሰው ማንም ቤተ ክርስቲያን ላይ መጥቶ እንዲፈነጭ እየፈነጨም ነው ያሉት። አሁን ላይ ማንም ሰው እንዲፈነጭ ማድረግ የለብንም። ይሄ ልጅ መቀጣጫ ሆኖ ማንም ሰው ቤተ ክርስቲያንን ኧረ ብሎ እንዲፈሩ። እንዴት ነው ቤተሰቦቻችሁ ስትቀጡ፣ እንዴት ነው የሆነ ጥፋት ስታጠፉ ያ ጥፋት ልክ እንዳልሆነ ስታውቁ ነው የምትገረፉት? ድጋሚ ያንን ጥፋት አታጠፉም? ልክ እንደዛ መቀጣጫ መሆን መቻል አለበት። ጭራሽ ደግሞ ይቅርታ ብያለሁኝ በቃ ይቅርታ ተሰምቶኝ እንደ ሰው ይቅርታ፣ ከዛ ውጭ ማንም ሰው አፉን መጥቶ እንዲከፍትብኝ አልፈልግም ምናምን ብሎ ደግሞ እኔ ይቅርታ አይሉት ምን አይሉት በቃ በይቅርታ የሚታለፍ መስሎት ያቺ ልጅቷ ሰረዘመረች የእግዚአብሔርን ቃል ነው ያነሳችው፣ ምን ችግር አለው የምትጓሉ ኖ። ሁሉም ያለ ቦታው ስህተት ነው። በቃ ሁሉም ያለ ቦታው ያልታደረ ከንፈር ሳይሳም ያረጃል ትላለች አንዷ አንዷ ዘመድ አለችኝ አዲስ አበባ። ዘመድም አላትም ግን ስትታረቅ እንደዛ ትላለች። እና በቃ አንዳንድ ጊዜ አለመታደር ሆኖ ሁሉም ነገር ያለ ቦታው እርካሽ ነው። በቃ ያለ ቦታው ያስጠላል። ብዙዎቻችሁ ደግሞ አንዳንዶቻችሁ ማናት ቢዮንሴ ናት ምናምን እሷ ስትመጣ እኮ ተቀብረዋታል በስነ ስርዓት ኖ። ያኔ እሷ ራሷ ማየት ፈልጋ ነው በቃ አለባበሷን አስተካክራ ምን ብራ። እኔ የወጡ ቪዲዮዎች አሉ አይቻለሁኝ። ብዙዎቹ እንደዛ ሲሉ ነበር እንደ እኔ ሲጀመር ቢዮንሴን አላውቃትም እኔ እኔ እንግሊዝኛ ሰፋ የተከታይ አይደለሁም ግን እንዲሁ በአንዳንድ ፌስቡክ ላይ ምናምን ስትፖሰት በቃ አድናቂዎቿ ምናምን ሲሏት በእንትና ነው ያወቅኳት። ቬሮኒካ አዳነ ነው እሷ ስለምትወዳት በእሷ ነው ያወቅኳት ያየኋት። እና ብዙዎቻችሁ በቃ የተምታታባችኋላችሁ። አንዳንዶቻችሁ ደግሞ ስነ አሁን እኔ ኃጢአተኛ ነኝ፣ እኔ በጣም ኃጢአተኛ ቆሻሻ ሰው ነኝ። ገባችሁ አይደለ? እኔ ማንም እንደ ማንም ሰው ዘው ብዬ ቤተክርስቲያን ገብቼ ይሄ የቤተክርስቲያንን ሕግ የምከተል ልጅ አይደለሁም። ማለት ሕጎች አሉት የቤተክርስቲያን ሰው ሲያገባ፣ ሰው ሲቆርብ፣ በቁርባን ሲያገቡ፣ በተክሊል ሲያገቡ፣ በቃ አለ አይደል የሆነ የራሳችን መስፈርት ወይም የቤተክርስቲያኗ መስፈርት አለ። አሁን ብዙዎቹ በቤተክርስቲያን ያገቡ እየፈቱ ናቸው። በቁርባን በተክሊል ተጋብተው እየፈቱ ናቸው። ይህንን ስር ለምን ተፋቱ እያልኩኝ አይደለም። አሁን የሽበር ታውቁታላችሁ፣ የሽበር እሱ ሰረ ቤተ ክርስቲያን በደንብ ነበር ሲሰብክ የነበረው። ትዳሩ ከፈረሰ በኋላ ግን አንዴ ዘፈን ይሰማል፣ አንዴ መዝሙር። ኦኬ ሁላችንም ነን። እኔ አሁን ሲከፋኝ ሲደብረኝ ነው መዝሙር የምሰማው፣ የሰይጣን ነገር ሆኖ ማለት ነው። በኖርማል ቀን ግን ዘፈን ነው የምዘፍነው። ይሄ ሰይጣን ነው፣ በቃ ሰይጣን። ታውቁታላችሁ፣ ሰይጣን። በዚህ አጋጣሚ አንድ በጣም የምወዳ ጓደኛ ያለች ቤት ትባላለች፣ ቤት አምባሰር የዩቱብ ቻናል አላት። እሷ በጣም ነው የምትመክረኝ። በጣም ጎበዝ ናት፣ በሃይማኖቷ ጠንካራ ናት። ስደት ላይም ሆና ስደት ያልበገራት በቃ ስደት ያልተቋም በቃ ስደት ያላስቸገራት ልጅ ናት። እና እሷ ምንድን ነው በጣም የምትመክረኝ፣ በጣም ከእሷ ብዙ ነገር ተምሬያለሁ። እና በሃይማኖት ጉዳይ ዘፈን ራሱ ታይ ትለኛለች። አውቃለሁ ዘፈን መጥፎ እንደሆነ ስህተት እንደሆነ ግን ቤተ ክርስቲያን ቆርባችሁ አግብታችሁ ፈታችሁ ስነ ስርዓቱ ህጉን በደንብ አውቃችሁት እንደገና ደግሞ እንዳላወቀ ስትሆኑ ታሳዝናላችሁ። በነገራችን ላይ እኔ ቤተ ክርስቲያን እንኳን ክፍለ ሀገር ሲሄድ እንዳልኳችሁ እኔ ቤት ውስጥ ደጋግሜ እናገራለሁ፣ ቄስ አማች አለኝ፣ ዳቆን አማች አለኝ፣ ወንድሜ ዳቆን ነው። እነሱ ቤተ ክርስቲያን እንዴት ስላቸው ኖ ነው የሚሉኝ። ወይ መጠመቅ አለብሽ ወይ እንደ አዲስ መጠመቅ አለብሽ፣ ክርስትና መነሳት አለብሽ። ምክንያቱም እኔ ስደት ላይ ብዙ ነገር በልቻለሁ፣ ማሏሽ አውቄም ሳላውቅም። ግን እኔ አንድን ነገር ከመብራቴ በፊት ማየት ማንበብ አለብኝ አይደል? እኔ ግን ባለማወቅ በልቻለሁ። ሙስሊሞች ጋር አብሬ በልቻለሁ፣ ኖር ያለው የእነሱን ስጋ በልቻለሁ። በብዙ ነገር ስደት ላይ ስትሆኑ ይሄ ነው የማትውት ነገር ያጋጥማችኋል። ግን ማለት ነው
ይሄን ነገር ደግሞ ስህተታችሁን እግዚአብሔር ብሎ ለነስሐ አባታችሁ ንስሐ አባት ይዛችሁ ተናግራችሁ ተናዛችሁ እንደ አዲስ ተጠምቃችሁ ቤተክርስቲያን ስትገቡ እና ዝም ብላችሁ ስትገቡ ልዩነት አለው። እኔ አሁን ቤተክርስቲያን ሲሄድ ሰረምመለስ አንድ እንትን አለኝ ደግሞ እኔ አንድ እንትን አለኝ አንድ ይሁን የጅር አባባል አለኝ። ተመልሼ ስለምሄድ እላለሁኝ ነገ ልሞት ዛሬን ልሞት አላውቀውም። እኔ ግን ምን መሰላችሁ ቤተክርስቲያን እንኳን ለመሄድ እፈራለሁ። የእውነት ነው፣ ውስጥ አልገባም። ደጅ ላይ ተሳልሜ ነው የምመለሰው። እናቴ ራሱ እንዲህ እየፈለግሽ ቤተክርስቲያን መሄድ ትለኛለች። ያው አለ አይደለ፣ ሁሌ ሲሄድ አትመለሽም፣ አትሄጂም፣ በቃ ስደት የሚሉ ቤተሰቦች አሉን አይደለ። እኔ ደግሞ በቃ አንደኛዬም ብዬ ሄድና ደግሞ የሚያመጣኝ ነገር አለ። የሚያመጣችሁ ደግሞ ችግራችሁ ነው። ቢኖራችሁ ቢተርፋችሁ አትመጡም እኮ። ምን ለማለት ፈልጌ ነው? ይህን ያህል ነኝ እኔ ቤተክርስቲያን ለመሄድ ለመግባት ራሱ እፈራለሁ። እንኳን እነዚህ እንስሳ የሚሏቸው ጭቅላዎች ሰረ ቤተክርስቲያን ሊናገሩ ይቅርና ብቻ እግዚአብሔር ፍርድ አለው። ተስፋ ባይኖር ኑሮ ነገ መኖር ራሱ ያስጠላል። ተስፋ ነገ ሁሉም ያልፋል፣ ጊዜ አለው የሚባል አባባል አለ እና ይሄን ለማለት ነው። እንግዲህ የእጁን እንደሚያገኝ ተስፋ አደርጋለሁ። ሌላ ደግሞ አንድ ቲክቶክ ላይ አንዴ ስለ ሃይማኖት አንዴ ስለ ቤት ነው ስሟ ቤት ነው ስሟ፣ አንዴ ስለ ቤተክርስቲያን አንዴ ስለምን ስትሳደብ በቃ በነፈሰበት ነው የምትሄደው። እና አንድ ሰው የትኛውም ሀገር ላይ ስትኖሩ እኔ በማውቀው ብዙ ጊዜ ልጆች ለአባት ነው ለእናት ይሰጣሉ። ለምን መሰራችሁ? ወይ እሷ ዘርዛላ ከሆነች ወይ እሱ ዘርዛላ ከሆነ ይሄ ህጋቸው ደስ ይለኛል። ከሁለት አንዳቸው የሆነ ሱስ ውስጥ ወይም የሚሳደቡ ምናምን ከሆነ ያው አባት አይፈልግም፣ ወይም ደግሞ እናት በምታደርገው ባል ላይፈልግ ይችላል። ባል በሚያደርገው ነገር ሚስት ላትፈልግ ትችላለች። እንግዲህ ህግ ህግ ነው። የተለያየ ሀገር ስትኖሩ ህጉ ይለያያል እና ይመስለኛል ህግ ነው ባሏ ነው የቀማት ልጆቿን እና ልጆችን አስመልሱልኝ፣ ይሄን ያህል ጥፋት አላጠፋውም ምናምን እያለች ነበር። እና ይች ልጅ እንግዲህ እኔ አንዳንድ ጊዜ መውለድ ቀላል ነው፣ ግን እናትነት መሆን እናት መሆን በጣም በጣም ትልቅ መስዋዕት ይጠይቃል። እኔ እንደ እናቴ ነው መሆን የምፈልገው። ካገባው ከወለድኩኝ አይቀር እንደ እናቴ እናት ሁኜ ለባሌ ሚስት ሁኜ ትክክለኛዋ ሚስት በቃ አላደለን አባቴን እንደምትወደው አባቴን እንደምታከብረው አክብሬ ልጆቼን ያለ ማንም አጋሽ የእውነት ነው የምላችሁ። እኔ እናቴ ልጆቿን ስታሳድግ አንድ ሰራተኛ እንኳን የላትም። ምናልባት አያቴ ልትመታ ልታረሳት ትችላለች፣ ክርስትና አስነስታ ምናምን ልትሄድ ትችላለች። ከዛ ውጭ እናቴ ብቻዋን ነው ያሳደገችን እና ያለምንም አጋዥ ልብስ አጥባ ሰራተኛ የለ፣ ፓምፐርስ የለ፣ ምን የለ፣ ብዙ ነገር የለም። እና ከዛ መከራ አይደለም ብዙ ልጆች ሁለት ልጅ ራሱን ማሳደግ ይከብዳል። እና እኔ የእውነት ነው የምላችሁ እንደ እናቶቻችን መሆን ካልቻልን ባናገባ ባንወልድ ይሻላል ብዬ ነው የማስበው። እና ቤቲ እንግዲህ እግዚአብሔር ልጆችሽን ይመልስልሽ። እኔ አንቺ ያው አንዴ ክርስትና ትሳደቢያለሽ፣ አንዴ ሙስሊም ትሳደቢያለሽ፣ አንዴ ጴንጤ ትሳደቢያለሽ፣ አንዴ ሙስሊም ሆንኩኝ ተኝቼ ስነሳ ሙስሊም ሆንኩኝ ተኝቼ ስነሳ ጴንጤ ሆንኩኝ ምናምን ትያለሽ። እና እግዚአብሔር ይገስጥሽ፣ በልጅ ግን አይቅጣሽ። ልጅ እኔ አውቀዋለሁ፣ እንኳን አንቺ የወለድሽው ይቅርና ያው መውለድ ከተባለ እኔ የእህቶች ልጆች ምን ያህል እንደሚናፍቁኝ ምን ያህል እንደምሳሳላቸው አውቀዋለሁ። እና ጋይስ ይሄን ለማለት ነው። እግዚአብሔር ልጆችሽን ያስገባልሽ ወደ እጅሽ። አንተም እግዚአብሔር እንደ የእጅህን ይስጥህ። ሌላ ምንም አይደለም። ቪዲዮዬን ከወደዳችሁ ላይክ አድርጉ፣ አዲስ ከሆናችሁ ደግሞ ሰብስክራይብ በማድረግ ቤተሰቡኑ ው እየመጣው የራሴን ሀሳብ ነው እንደዚህ ሸር የማደርገው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ። ባይ